ሰላም ጤነስጥልን የተከበራችሁ ተመልካቾቻችን ይህ ኤልቲቪ ነው የሰዓቱ ዜና ጀምሯል በቅድሚያም አርስተ ዜና ፕሬዝዳንት ሳህለ ወርቅ በአፍሪካ የኢንቨስትመንት ፎረም ላይ ለመካፈል ወደ ደቡብ አፍሪካ ቀኑ በማህበር ተደራጅተው የቢራ ገብስ የሚያመርቱ አርሶ አደሮች ገበያቸው ማደጉን ገለጹ በአሜሪካ የህዝብ ተወካዮች ምክር ቤት ምርጫ ዲሞክራቶች አሸነፉ ወደ ዝርዝር ዜናዎቹ እናልፋለን ከዜናዎቹ ጋር ሜሮን መስፍን አብሬያችሁ ቆያለሁ የኢፌድሪ ፕሬዝዳንት ሳህለ ወርቅ ዘውዴ በአፍሪካ የኢንቨስትመንት ፎረም ላይ ለመካፈል ወደ ደቡብ አፍሪካ ቀኑ ፕሬዝዳንት ሳህለ ወርቅ በሚሳተፉበት ፎረም ዓለም አቀፍ የገንዘብ ተቋም ኢንቨስተሮችና ሌሎች ተቋማት ይገኛሉ ተብሏል የኢንቨስትመንት ፎረሙ በአህጉሪቱ የኢንቨስትመንት ድሎችን ለማስፋት ይረዳል ተብሎ የሚጠበቅ ሲሆን ኢትዮጵያ ያላትን የኢንቨስትመንት እድል በፎረሙ ላይ ታስተዋውቃለች ተብሎ ይጠበቃል ፕሬዝዳንት ሳህለ ወርቅ ወደ ሐላፊነት ከመጡ በኋላ ለሁለተኛ ጊዜ የሚያደርጉት የውጭ አገር ጉዞ ነው አምስት የምስራቅ ኢትዮጵያ ክልሎችን ያሳተፈ የሰላም ኮንፈረንስ በድሬዳዋ እየተካሄደ ነው መድረኩን የፌዴሬሽን ምክር ቤት ነው ከኦሮሚያ ሶማሌ አፋር ድሬዳዋና ሐረሪ ክልሎች ጋር በመተባበር ብዝሃነት መቻቻልና እርቅ ለሀገር አንድነት በሚል መሪ ሐሳብ በሰላም ዙሪያ በጋራ ለመምከር ያዘጋጀው በፌዴሬሽን ምክር ቤት የግጭት አፈታት የሰላም እሴት ግንባታ ጥናትና ንቃተ ህግ መንግስት ዳይሬክተር አቶ አስቻለው ተክሌ ለኢትዮጵያ ዜና አገልግሎት እንዳሉት መድረኩ በተለያዩ አካባቢዎች ግጭቶች መበራከታቸው ጋር ተያይዞ የተዘጋጀ ነው ብለዋል የሚከሰቱ ግጭቶች በሀገሪቱ ህዝቦች መካከል የነበሩ የአብሮነት እሴትን እየሸረሸሩ ነው ያሉት ዳይሬክተሩ ይህም በቅርቡ የሚከበረው የብሔሮች ብሔረሰቦችና ህዝቦች ቀንን ጨምሮ መሰል መድረኮች በተለያዩ አካባቢዎች ሲዘጋጁ ስለ ሰላም እየተመከረ መሆን ይገባል ብለዋል በድሬዳዋ የተጀመረው መድረክ እስከ ህዳር 29 ማለትም የብሔሮች ብሔረሰቦችና ህዝቦች ቀን ክብረ በዓል ድረስ በተለያዩ አካባቢዎች የሚካሄድ ሲሆን በሚቀጥለው ሳምንት በምዕራብ ኢትዮጵያ ጋምቤላ ቤኒሻንጉል ጉሙዝ ኦሮሚያና አማራን ያሳተፈ መድረክ በአሶሳ ይካሄዳል ተብሏል በተመሳሳይ ዜና ትውልዱ ብሔርን መሰረት አድርጎ መፈራረጅና መጠላላትን እንዳይወርስ መጠንቀቅ እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም አሳሰቡ አፈ ጉባኤዋ ይህን ያሉት በመስራቅ ኢትዮጵያ ያሉ ክልሎች የተሳተፉበት በድሬዳዋ እየተካሄደ ያለው የሰላም ኮንፈረንስ ላይ ነው በኮንፈረንሱ መክፈቻ ላይ ባደረጉት ንግግር እንዳሉትም በሀገሪቷ የእከሌ ብሔር ካንተ በላይ ተጠቃሚ ሆኗል የእከሌ ብሔር የበላይ ሊሆንብህ ነው የሚሉ ጥላቻ ሰባኪና ጥርጣሬን የሚዘሩ ቃላት ስር እየሰደዱ ነው ብለዋል በዚህ ምክንያት በብሔር መፈራረጅና ጥላቻ እየሰፋ መጥቷል በዚህ ምክንያት በርካቶች በአሰቃቂ መንገድ እየተገደሉ በርካቶች ደግሞ ከቤት ንብረታቸው እየተፈናቀሉ ለፍተው ያካበቱትን ጥሪት እያጡ ነው ሲሉም ተናግረዋል በብሔር ማንነት ሳንለያይ በደምና አጥንት የተሳሰረውን አንድነታችንን አጠናክረን መቀጠል አለብን ሲሉም አሳስበዋል በየመድረኩ ሰላምና የህግ የበላይነት ስለተባለና ፍላጎት ስላለ ብቻ ያለ ተጨባጭ የጋራ ጥረት የሚመጣ ሰላም አለመኖሩን በመግለጽ ያንን ማምጣት የመንግስት ስራ ብቻ አድርጎ ከመሰብ ሁሉም በጋራ ሊሰራ እንደሚገባ አክለዋል በተለይም የሃይማኖት አባቶችና የሀገር ሽማግሌዎች የጋሞ አባቶችና እናቶች ተንበርክከው ሰላምን እንዳስጠብቁ ሁሉ ሌሎቻችሁም ተንበርከኩና ትውልዱን ታደጉ ሲሉም በአጽንኦት ጠይቀዋል አፈ ጉባኤዋ ከፊታችን እየመጣ ያለውን የብሔሮች ብሔረሰቦችና ህዝቦች ቀንንም በእርቅና በሰላም ስነ ልቦና ቀይሮ አንድነታችንን ወደ ነበረበት በሚመልስ መልኩ ማክበር ይገባልን ብለዋል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአማራ ክልል ጉብኝት ሊያደርጉ ነው ፕሬዝዳንቱ ከፊታችን አርብ ጀምሮ በጎንደርና ባህር ዳር ከተሞች ጉብኝት ያደርጋሉ ፕሬዝዳንት ኢሳያስ አርብ ጎንደር ከተማ የሚገቡ ሲሆን የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የአማራ ክልል ከፍተኛ ባለስልጣናት አቀባበል ያደርጉላቸዋል በቆይታቸውም በጎንደርና አካባቢ የሚገኙ ታሪካዊ ቦታዎችንና የልማት ስራዎችን እንደሚጎበኙ የጎንደር ከተማ አስተዳደር የመንግስት ኮሙኒኬሽን ጽህፈት ቤት ኃላፊ አቶ ተስፋዬ ሞገስ ተናግረዋል የፕሬዝዳንቱ ጉብኝት በሀገር ደረጃ የተጀመረውን ግንኙነት እንደሚያጠናክረው ታምኖበታል ዩኒቨርሲቲያችን ለሰላም ልዩ ትኩረት ስለሚሰጥ
ተማሪዎቻችንም ሆኑ ወላጆቻቸው ስጋት ሊገባቸው አይገባም ሲሉ የወሎ ዩኒቨርሲቲ አስተዋቀ። ዩኒቨርሲቲው የ2011 ዓመተ ምህረት የመማር ማስተማር ሂደትን ሰላማዊ በሆነ መንገድ እያካሄደ ይገኛል። አሸናፊ እንዳለ ከደሴ ተጨማሪ ዘገባለው። በሀገሪቱ ውስጥ ከሚገኙ ትላልቅ ዩኒቨርሲቲዎች ተርታ ይመደባል። አሁን የምንገኝበት የወሎ ዩኒቨርሲቲ በ2011 ዓመተ ምህረት የትምህርት ዘመን እንግዲህ በርካታ አዲስ ተማሪዎች ወደ ተለያዩ ዩኒቨርሲቲዎች ሲመደቡ በሀገሪቱ በነበረው አንዳንድ አካባቢዎች ላይ በተፈጠረው ችግር አማካኝነት ወደ ተለያዩ አካባቢዎች ሄደው የመማር ፍላጎታቸው እንደቀነሰ እንግዲህ ከዚህ በፊት በተለያዩ ዘገባዎች ተመልክተናል። አሁን ደግሞ በዚህ ዩኒቨርሲቲ ውስጥ ተገኝተን አዲስ ተማሪዎቹ ወደዚህ ከመምጣታቸው በፊት የነበራቸው ፍላጎት ምን ይመስላል፣ አሁን ላይስ ምን አይነት ነገር አጋጠማቸው ስንል አዲስ ተማሪዎቹን አነጋግረናል። ሲጀመር አምቦ አካባቢ ላይ ሆኜ ወደ ወሎ ዩኒቨርሲቲ ሲደርሰኝ አንደኛ ፈሪቼ ነበረ። ለምን ከክልል የመጀመሪያው ጥቼ ያላቅም ነበረ እና ልክ ወሎ ዩኒቨርሲቲ ሲደርሰኝ ትንሽ ከኖርኩበት አካባቢም ለየት ስለሚል ሁሉም ነገር አስፈርቶኝ ነበረና ኦሮምዛ አካባቢ ኦሮምኛ ላይ ስለሚነገር እዚህ ደግሞ አማርኛ ስለሚነገር እዛ ስደርስ የሆነ ችግር ይደርስብኛል ምናምን ብዬ ፈርቼ ነበረ። ግን እዚህ ስደርስና ያየሁት ነገርና እዛ ቁጭ ብዬ ሳስብ የነበረው ነገር ፍጹም የማይገናኝና የተለያየ ነገር ነበረ። ቤተሰቦቼም በጣም ደስተኛ ነበሩ። እዚህ ወሎ በመድረሱ ወሎ ዩኒቨርሲቲ በመድረሱ በጣም ደስተኛ ነበሩና ሲጀመርም በቃ ወሎ ዩኒቨርሲቲ ፈልጌው ነው፣ ሰላም ያለው ሀገር ነውና ፈልጌው ነው። ይህ ወሎ የሰላም ሀገር ነው፣ አሪፍ ነው ነው ያሉኝ ቤተሰቦችም። እኔም ከደረሰኝ አንጻር ወሎን መርጫለሁ። ግን ሲደርሰኝ በጣም ደስ ብሎኝ ነበረ። ወደዚህ ስመጣም በጣም አሪፍ ነገር ነው የገጠመኝ። አማራ ክልል ነው አሉ። ከዛ ፈራውና በቃ አይደሽ ሞክረሽ ካልተመቸሽ ትመጫለሽ አሉኝ ቤተሰቤ። ግን እዚህ ስመጣ ብዙ ነገር አይቻለሁ። የሀገሬ ልጆችም አሉ፣ ደግሞ የኦሮሞ ልጆች ነው ብዙ። ስለዚህ ደስ ብሎኛል። ያነጋገርናቸው አዲስ ገቢ ተማሪዎች እንደገለጹልን ከሆነ ከመጡበት ከአቀባበሉ ጀምሮ እንግዲህ መልካም የሚባል ነገር እንደጠበቃቸው ነው የነገሩን። ተማሪዎቹ የሚያጠናክሩት እንግዲህ በግቢው ውስጥ እንግዲህ ባላቸው የጥቂት ቀናት ቆይታ ምንም አይነት የሰላምና ወይም የጸጥታ ችግር እንደሌለባቸው ነው የሚናገሩት። ደስ ይላል። ሰው የፍቅር ሰው ነው። ከአቀባበሉ ጀምሮ በደንብ ነው የተቀበሉን። ጀስ በቃ ከመናራ ጀምሮ ነው የተቀበሉን። በጣም ደስ የሚል ነው። እኛ ደሴ ስንገባ ደግሞ ከመናራ ጀምሮ እስከዚህ ድረስ ያለው እስከ ግቢው መግቢያው ድረስ ያለው ነገር በጣም ለየት የሚል ነገር ነበረ። እዛ ግቢ መናራ ድረስ መጥተው ሰርቪስ ቆሞ መኪና ሻንጣችንን ተቀብለው ጭነውልን ያለምንም ስጋት ያለምንም ወከባ ማለት ነው የእኛ ሻንጣ ተጭኖ ገባን። አረ ጥሩ ነው። የሚያስብ ነገር የለም። ደስ ይላል። ምንም የሚያስጨንቅም ነገር የለም። ከልጆቹም ጋር ተስማምቻለሁ። እዚህ ወደዚህ ቦታ ስመጣ አቀባበሉ፣ የተማሪዎች አቀባበል እና የግቢው አቀባበል በጣም ደስ ይል ነበረ። ቢያንስ ወደ 120 የሚደርሱ በጎ አድራጎቶች አሉ። እነዛ 120 የሚሆኑ በጎ አድራጎት እንትን ያሉት ራሱን የቻለ የተማሪዎች ህብረት ጽህፈት ቤት ልብስ አሰርቶላቸው፣ ሪፍሌክተር ልብስ ባጅ አሰርቶላቸው እነዛ ተማሪዎች መናኸሪያ ድረስ ታቋም ፒያሳ ምናምን ተባብሎ ተከፍለው እዚህ በርም ውስጥ ላይ ኢቨን ውስጥ ላይ በልጆችን አዲስ ከመሆናቸው አንጻር በዚህ ብሎ ተማሪዎች እንደሸውዷቸው አስተባባሪዎች በቦታ ዶርም ድረስ ወስደው እስከ ማስገባት ድረስ የደረሱበት ደረጃ አለ። ዩኒቨርሲቲያቸው ለሰላም ልዩ ትኩረት እንደሚሰጥ የነገሩን የወሎ ዩኒቨርሲቲ ፕሬዚዳንት፣ እሳቸውም ሰላም የማይደራደሩበት ጉዳይ እንደሆነ ነው አስረግጠው የሚናገሩት። ሰላምን ላይ ቁጥር አንድ አድርገን እንሰራለን። ሰላም ከሌለ ምንም ነገር የለም፣ መፈክራችን ነው። መማር ማስተማር የለም፣ ህይወትም የለም። ስለዚህ ኮር አርገን እንሰራለን። አንዱ ይሄ ነው። በአርሲ ዞን የሚገኙ አርሶ አደሮች በገበያ ተፈላጊ የሆነውን የቢራ ገብስ እያመረቱ ለገበያ በማቅረባቸው ተጠቃሚ መሆናቸውን ገለጹ። አርሶ አደሮቹ በአካባቢያቸው የሚገኘው የአሰላ ብቅል ፋብሪካ ምርታቸውን ስለሚገዛቸውም የገበያ አማራጭ እጥረት እንዳይገጥማቸው እያደረገ እንደሆነ ለኤልቲቪ ገልጸዋል። ተጨማሪ አለን። በአርሲ ዞን ሌሞና ቢልቢሎ ጭባ ሚካኤል ቀበሌ የሚኖሩ አርሶ አደሮች በህብረት ስራ ዩኒየን በመታቀፋቸው የሚያመርቱትን የቢራ ገብስ ምርት በአካባቢያቸው የሚገኘው የአሰላ ብቅል ፋብሪካ የገበያ አማራጭ ሆኖ ምርቶቻቸውን እየገዛቸው በመሆኑ መደሰታቸውን ገለጹ። ዘሩን ያገኘነው ከኢቴኖ ደግሞ ይህን እህል ግብርናና የቀበሌው ዲኤች ነው የሚከታተሉት። በተጨማሪ ደግሞ የዩኒየን እንትንም የሚከታተላል። ደግሞ ይህን ዘር የሚገዛን ዩኒየን ነው፣ ገዢያችን ዩኒየን ነው።
አንድ ላይ እየሰራን ነው ማለት ነው። በ1976 ዓመተ ምህረት በመንግስት የተቋቋመውና አሁን በኦሮሚያ የግብርና ህብረት ስራ ማህበራት ፌዴሬሽን የተገዛው የአሰላ ብቅል ፋብሪካ በአመት 360 ሺህ ብቅል የሚያመርት ሲሆን በአርሲና በአካባቢው ያሉ አርሶ አደሮች ያመረቱትን የቢራ ገብስ ምርት ወደ ፋብሪካው በማምጣት የሚሸጡ ሲሆን አላማው በዋናነት የአርሶ አደሩን ተጠቃሚነት ለማረጋገጥና አርሶ አደሩን ወደ አግሮ ፕሮሰሲንግ ለማሸጋገር እንደሆነ የአሰላ ብቅል ፋብሪካ ስራ አስኪያጅ አቶ አበራ መኮንን ገልጸውልናል። እንግዲህ ይሄ ፋብሪካ ወደዚህ ሲዛወር የአርሶ አደሩን ተጠቃሚነት ለማረጋገጥና አርሶ አደሩን ወደ አግሮ ፕሮሰሲንግ ለማሸጋገር ተብሎ ነው። ሌላው ምንድነው? አርሶ አደሩ የዚህ ፋብሪካ ግብአት አቅራቢ እስከሆነ ድረስ ግብአቱን አቅርቦ በባለቤትነት የበለጠ ይሄ ፋብሪካ በሙሉ አቅሙ መስራት እንዲችል ነው። በህብረት ስራ ማህበር የታቀፉ የአካባቢው አርሶ አደሮች ከብቅል ፋብሪካው ጋር ውል በመግባት የገብስ አቅርቦት እያደረጉ እንደሚገኙና ፋብሪካው ለአርሶ አደሮቹ ሙያዊ እገዛና የግብዓት መግዣ የሚሆን 35 ሚሊዮን ብር በህብረት ስራ ማህበራት ለታቀፉ አርሶ አደሮች ብድር መስጠቱን አቶ አበራ ገልጸዋል። አርሶ አደሩ በውል ላይ ተመስርቶ የብቅልን ገብስ በማምረት ወደ ፋብሪካው በማቅረብ የተሻለ ዋጋን በማግኘት እንዲሁም ፋብሪካው ሰርቶ በማትረፍ የአርሶ አደሩን ተጠቃሚነት ለማረጋገጥ ነው። ውል ሲገባ አርሶ አደሩ ከኛ ጋር ምንድን ነው ፋብሪካው ያደረገው ለአርሶ አደሩ? አንደኛ ሙያዊ እገዛን አድርገዋል። የብቅል ገብስን በምን አይነት ሁኔታ አርሶ አደሩ አምርቶ ወደዚህ እንዲያቀርብ፣ ሁለተኛ ለግብአት ፋብሪካው ድጋፍ አድርገዋል። ወደ 35 ሚሊዮን ብር የሚሆን የግብአት መግዣ ለማዳበሪያ፣ ለምርጥ ዘር እና ለጸረ አረምና ለጸረ ተባይ መከላከያ የሚሆን የግብዓት መግዣ ያለ ወለድ ነው ባይዘው በብድር የሰጠው። በፋብሪካው ምርት ክፍል ውስጥ 87 ሰራተኞች እንዳሉና ከአርሶ አደሮቹ የተቀበሉትን ገብስ በማብቀል ለተለያዩ የቢራ ፋብሪካዎች እንደሚያከፋፍሉ የአሰላ ብቅል ፋብሪካ የምርት ቁጥጥር ኃላፊ የሆኑት አቶ ወርቁ ኃይለማርያም ገልጸዋል። ከአርሲ ዞን ከባሌ ካሉት ገበሬዎች የምንቀበለውን የብቅል ገብስ እዚህ በማበጠር እንደገና በመዘፍዘፍ ጀርሚኔት በማድረግ እና በማድረግ ጥራት ያለው ብቅል በማምረት ለቢራ ፋብሪካዎች እንዲደርስ ማድረግ። በምርት ክፍል ውስጥ ወደ 87 ሰራተኞች አሉ። እነዚህ ሰራተኞች እንግዲህ በፈረቃ የሚሰሩ ናቸው። ከነዚህ ውስጥ ኦፕሬተሮች አሉ፣ ማብቀያ ሰራተኞች አሉ፣ ሱፐርቫይዘሮች አሉ እና የምርት ቅድልና ክትትል ኤክስፐርት አለ። በሀገራችን ካለው የቢራ ፋብሪካ ብዛትና የብቅል ፍላጎት ጋር ሲነጻጸር የአሰላ ብቅል ፋብሪካ በሀገር ውስጥ ላሉ የብቅል ፋብሪካዎች ከ20 እስከ 30 በመቶ ብቻ እያቀረበ እንደሚገኝና ይህም ዝቅተኛ በመሆኑ በሚቀጥሉት ዓመታት ምርቱን በማሳደግ በዓመት 1 ሚሊዮን ኩንታል ማምረት እንዲቻል ይሰራል ሲሉ አቶ አበራ ገልጸዋል። የሀገር ውስጥ የብቅል ፍላጎት ገበያን ሊሸፍን የምንችለው ከ25 እስከ 30% ብቻ ነው። እንግዲህ ይህን ለማሟላት አንደኛ በእኛ በኩል እየታሰበ ያለው ፋብሪካውን ማሳደግ የማምረት አቅሙን ከ360 ሺህ ከፍ ማድረግ ነው። ይሄም ምንድን ነው የታሰበው? በሚቀጥሉት ዓመታት ወደ 1 ሚሊዮን ኩንታል የማምረት አቅም ፋብሪካውን የማሳደግ እቅድ ተይዞ ጥናት ተደርጎ በቀጣይ ዓመታት ወደ ኢንቨስትመንት የሚገባበት አቅጣጫ ተቀምጦ እየተሰራበት ነው ያለው። ፋብሪካው በአካባቢው መቋቋሙ በፋብሪካው የስራ እድል እንደፈጠረላቸውና በዚህም በኑሯቸው ላይ ከፍተኛ ለውጥ ማየት መጀመራቸውን የአካባቢው ወጣቶች ይገልጻሉ። ፋብሪካው ደግሞ እንደ አባቴ ነው የሚቆጥረው፣ ምክንያቱም ብዙ ነገር አድርጎልኛል። እኔ ትምህርት አግኝቼበታለሁ፣ ተምሬበታለሁ፣ ልጆችን ለጥሩ ቦታ አድርሻለሁ እና ከ1976 ጀምሮ ነው እኔ እዚህ ውስጥ የምሰራው። ተጠቅማለሁ ማለት እችላለሁ። አርሶ አደሮቹ ፋብሪካውን የኦሮሚያ የግብርና ህብረት ስራ ማህበራት ፌዴሬሽን በመግዛቱ መደሰታቸውን ገልጸው ወደፊት አክሲዮን በመግዛት የድርጅቱ ባለቤቶች የመሆን ሀሳብ እንዳላቸው ገልጸውልናል። በጣም ነው ደስ ያለን። አሁን እኛም ለወደፊቱ ሼሩን ለመግዛት እያሰብን ነው። አልገዛንም። ይሄ እነሱ ይህን ብቅል ፋብሪካ መግዛት እና ከመጠን በላይ ነው ደስ ያለን። አሁን ለወደፊቱ ሼሩንም ገዝተን እኛም አባል ሆነን በግላችንም ማለት ነው።
በውጭ የሚኖሩ የትግራይ ክልል ተወላጆች የትግራይ ልማት ማህበርን የበለጠ ለማጠናከር ዝግጁ መሆናቸውን ገለጹ። የትግራይ ልማት ማህበር ያዘውን እቅድ ለማሳካት በውጭ ሀገር የሚገኙ ዲያስፖራ የክልሉ ተወላጆች ተክተው እንደሚሰሩ አረጋግጧል። ዘገባው የኢዚያ ነው። አዜብ መገርሳ ታቀርባለች። በሰሜን አሜሪካ በእንግሊዝና በጀርመን የሚገኙ የትግራይ ልማት ማህበር ቅርንጫፍ አስተባባሪዎች በክልሉ ያለው ድህነት እስኪቀረፍ ድረስ ለልማት ማህበሩ የሚያደርጉትን የገንዘብና የቁሳቁስ ድጋፍ አጠናክረው እንደሚቀጥሉ ተናግረዋል። በጀርመን የትግራይ ልማት ማህበር አስተባባሪ አቶ ሰለሞን አሰፋ የማህበሩ አባላት ላለፉት 28 ዓመታት የክልሉን ልማት ለማፋጠን ያደረጉትን አስተዋጽኦ አጠናክረው ለመቀጠል ዝግጁ መሆናቸውን አረጋግጠዋል። እስካሁን ድረስ ከ80 ሚሊዮን ብር በላይ የሚገመት ድጋፍ ማድረጋቸውንም ተናግረዋል። በየአመቱ አንድ የአንደኛ ደረጃ ትምህርት ቤት የመገንባት እቅድ ይዘው በመስራት ላይ መሆናቸውን የገለጹት አቶ ሰለሞን ባለፉት ዓመታት ከቅርንጫፍ ማህበሩ አባላትና ደጋፊዎች በተገኘው የገንዘብ ድጋፍ 10 የአንደኛ ደረጃ ትምህርት ቤቶች መገንባታቸውን አስታውቀዋል። ባለፉት 3 አመት ብሎ ለተጠየቀው ጥያቄ ለመመለስ ባለፉት 3 አመት 3 አንደኛ ደረጃ ትምህርት ቤቶች ሰርተናል። ይሄ ማለት በአመት አንድ ጊዜ ማለት ነው። ስለዚህ በዛ ፕላን ነው የምንቀሳቀሰው። የማህበሩ አባላት ከአባልነት መዋጮና ከተለያዩ ዝግጅቶች በሚያገኙ ገቢ ወደ ክልሉ ድጋፍ ሲያደርግ መቆየቱን የተናገሩት ደግሞ በእንግሊዝ የትግራይ ልማት ማህበር ቅርንጫፍ አስተባባሪ አቶ ተክሊት ኃይለ ሚካኤል ናቸው። ልማት ማህበሩ የያዛቸው እቅዶችን ለማሳካት የቅርንጫፍ ማህበሩ አባላት ከሚያደርጉት የመደበኛ መዋጮ በተጨማሪ ዓለም አቀፍ ለጋሽ ድርጅቶችን በማፈላለግ የቁሳቁስና የባለሙያዎች ድጋፍ እንዲኖር የበለጠ እንሰራለን ብለዋል። መግለጽም አያስፈልግም፣ ምክንያቱ እያንዳንዱ ሰው ከዚህ ሀገር የሄደ ሰው ስለሆነ ያውቀዋል ችግሩ። መንግስት ሁሉ ነገር እስኪያቀርብልን ድረስ መጠበቅ የለብንም፣ የቻልነውን ሁሉ ነገር ራሳችን ማድረግ አለብን በሚል ስሜት ነው። የሰሜን አሜሪካ የትግራይ ልማት ማህበር ቅርንጫፍ አስተባባሪ አቶ ሙዑዝ አጽባህ በበኩላቸው በትግራይ ክልል ያለውን አስከፊ ድህነት እስኪቀረፍ ድረስ የአባላቱ ድጋፍ አይቋረጥም ብለዋል። ክልሉ ካለው ችግር አኳያ በዚህ ኢቨንት ላይ በየከተማው የሚዋጣው ገንዘብ እዚህ መጥቶ ቀላል ስራ ይሰራል ብዬ አልገምትም። ስራዎችን እየተሰሩ ናቸው፣ በአይናችንም አይተናል። በቀረበው ሪፖርትም ራሱ ጥሩ ሪፖርት ነው የቀረበው። ጥሩ ስራ እየተሰራ እንዳለ አውቀናል። የትግራይ ልማት ማህበር በሚቀጥሉት 3 ዓመታት በክልሉ ውስጥ ለሚያከናውናቸው የልማት ፕሮጀክቶች ከአባላቱና ደጋፊዎቹ 1 ቢሊዮን ብር ለማሰባሰብ አቅዶ እየሰራ መሆኑን በልማት ማህበሩ 11ኛ መደበኛ ጉባኤ ማጠናቀቂያ ላይ መግለጹ ይታወሳል። ትንባሆ ማጨስ የአየር ብክለትን በከተሞች እያስከተለ ነው ተባለ። ህዝብ በተሰበሰበበት ስፍራ እንዳይጨስ የሚከለክለው ህግ ተግባራዊ መደረግ ባለመቻሉ የሚያጨሱ ሰዎች ላይ ከፍተኛ ጉዳት እየደረሰ ነው። በአዲስ አበባ ከተማ በዙር የተካሄዱ ጥናቶች ዛሬ ይፋ ተደርገዋል። ሰላም ተሾመ ተጨማሪውን ታቀርባለች። በአዲስ አበባ የተለያዩ ስፍራዎች ሲጋራና ሺሻ የሚጨስባቸው ሬስቶራንቶች፣ ካፌና ሆቴሎች ላይ በተደረገ ጥናት አካባቢዎቹ ለአየር ብክለት መዳረጋቸው ተገልጿል። የጥናቱ ውጤት የሚያሳየው ምንድነው? ሺሻ የሚጨስባቸው ቦታዎች ሺሻና ትንባሆ ሲጋራ በአንድ ላይ የሚጨስባቸው ቦታዎች፣ እንዲሁም ደግሞ ሲጋራ ብቻ የሚጨስባቸው የህዝብ መሰብሰቢያ ቦታዎች ለጤና እጅግ ጉጂ የሚባል የአየር መበከል በቤታቸው ውስጥ እንዳለና የማያጨሱ ሰዎች በእነዚህ ቦታዎች ሲጠቀሙ ለጤናቸው አደገኛ የሆነ ተጋላጭነትን ያጋጠማቸው እንደሆነ የተገነዘብ ነው። በኢትዮጵያ ሲጋራና መሰል አደንዛዥ እጽ ሰው በተሰበሰበበት ስፍራ እንዳይጨስ የሚከለክለው ህግ ቢኖርም ተግባራዊነቱ ላይ ግን ያን ያህል እየተሰራበት አይደለም። በትንባሆ ላይ የሚደረግ ቁጥጥርና ክትትል ሂደት ውስጥ ከሚያጋጥሙ ችግሮች አንዱ በዘርፉ ተጠቃሚ የሆኑ አካላት የሚያደርሱት ጫና ነው ይላሉ በአዲስ አበባ የምግብ መድኃኒት ጤና ክብካቤ አስተዳደርና ቁጥጥር ዋና ዳይሬክተር የሆኑት አቶ ጌታቸው ወረታ። ህብረተሰቡ ጉዳቱ ላይ ግንዛቤ አለው፣ ግን ወደ ተግባር ሄዶ ራሱን ጤና የመከላከል ከዛም አልፎ ደግሞ የህብረተሰቡን ጤና መከላከል ላይ እርምጃ መውሰድ ላይ በራስ መወሰን ላይ ችግር አለ። እንደምታውቁት የጥቅም ጉዳይ አለ እዚህ ውስጥ። ትንባሆ እንዲሸጥ እንዲስፋፋ በተለያየ መንገድ ስራቸውን የሚሰሩ አካላት አሉ፣ በጣም አቅም ያላቸው። ስለዚህ የህብረተሰቡን ጤና በዚህ ጉዳይ ለመጠበቅ ስንሰራ፣ በሌላ በኩል ከነዚህ አካላት ጋርም ጭምር አፍራሽ ስራዎቻቸውን እየተቃወምን የምንሄድበት ጉዳይ በመሆኑ የጥቅም ጉዳይ አለበት የሚለው መወሰድ አለበት።
ሰው በተሰበሰበበት ስፍራ ማጨስ ክልክል ነው ማለት ሙሉ በሙሉ ማስጨስን ማስቆም ማለት እንጂ ማጨሻ ስፍራን ያዘጋጁ ልምዱ እንዲቀጥል ማድረግ እንዳልሆነ ተጠቁሟል። በከተማችን ማጨሻ ስፍራን አዘጋጀን ባዮችም እየሰሩት ያሉት ስራ ህግን የጣሰ ነው ይላሉ አቶ ደረጀ። designated smoking room ያ ደግሞ ሙሉ ለሙሉ ከመሬት እስከ ጣሪያው ድረስ የተከለለ አየር ወደ ውጭ የማያስወጣ እንዲሁም ደግሞ ያ ክፍል ሙሉ ለሙሉ በዘመናዊ ቬንቲሌሽን አየር ከቤቱ ወደ ውጪ እንዲያስወጣ ተደርጎ የተገነባ መሆን አለበት። በአሁኑ ሰዓት እንደዛ አይነት ሪኳየርመንት የሚያሟላ አንድም ባር ሬስቶራንት ናይት ክለብ ወይንም ደግሞ ሌላ የህዝብ መሰብሰቢያ ቦታ የለም። ስለዚህ ሰዎች ይህንን ሪኳየርመንት እየተረዱት ያሉት ዝም ብሎ በጎን የማጨሻ ቦታ ብሎ ቴብል አስቀምጦ በአንድ ክፍል ውስጥ ማጨሻውንም መመገቢያውንም መጠጫውንም መዝናኛውንም አንድ ላይ ነው የሚያደርጉት። ይሄም እንዳለ ሆኖ ቬንቲሌሽን እንኳን ብትገጥሚለት የማያጨሱ ሰዎችን መብት ለማስከበር የሲጋራ ጭስ ተጋላጭነትን ሙሉ ለሙሉ ለመከላከል አያስችልም። ሲጋራ ማጨስ የሳምባ ካንሰር፣ የልብ ህመም፣ የመተንፈሻ አካላት ችግር እንዲሁም ለጭሹ ተጋላጭ የሆኑ ህፃናት ደግሞ ለመተንፈሻ አካላት ችግር፣ ለአስምና ለጆሮ ኢንፌክሽን ተጋላጭ ይሆናሉ ተብሏል። ተመልካቾች ዜናዎቻችን እንደቀጠሉ ናቸው። በሶማሌ ክልል ሰሌዳ ቁጥር ሳይለጥፉ ሲንቀሳቀሱ የነበሩ 43 ተሽከርካሪዎችን መያዙን የክልሉ ፖሊስ አስታወቀ። የክልሉ ፖሊስ ኮሚሽን የትራፊክ ክፍል ኃላፊ ኢንስፔክተር አብዱል ቃድር መሐመድ እንደገለጹት ባለፉት 2 ሳምንታት ከተያዙ ተሽከርካሪዎች መካከል መለስተኛ የህዝብ ማመላለሻ ሚኒባስና ባጃጅ ይገኙበታል። ያለ ሰሌዳ ቁጥር ይንቀሳቀሱ የነበሩ መኪኖች በህገወጥ መንገድ ከሀገር ለመውጣት የሚፈልጉ ግለሰቦችን ከድሬዳዋና ሐረር ከተሞች በመጫን ወደ ቶግ ውጫሌ የጠረፍ ከተማ ሲያመላልሱ ነበር። በዚህም ተሽከርካሪዎቹ ያላግባብ ጥቅም ለማግኘት ሲሉ ሲንቀሳቀሱ በህግ አካላት እንዲያዙ መደረጉን ኢንስፔክተር አብዱል ቃድር መግለጻቸውን ኢዜአ ዘግቧል።